የትዳር ህይወት አላቸው። በተለይ በየብቻቸውም ሰዎች ለትዳር አጋሮቻቸው ሲጠይቋቸው የሚናገሩት ንግግር ጥሩ የትዳር ህይወት ያላቸው ሰዎች ናቸው። ፓስተር ቸርነት እና ወይዘሮ አልማዝ ሁሴ እንኳን ደህና መጣችሁ። እንኳን ደህና ቆየሽ። በጣም ጓጓ ነበር አንቺ ባካለ ማየት፣ ምክንያቱም ፓስተር ቸርነቱ ጊዜ ስላንቺ አውርቶ አይጠግብ በተለያዩ ቃላት ነው የሚጠራሽ። እና እንደው ከትዳራቸው ጀርባ ያለው ጥንካሬያቸው፣ ብርታታቸው፣ ፈተናን ያለፉበት መንገድ ምንድን ነው ብዬ የኔም የብዙ ሰዎችም ጥያቄ ይመስለኛል። እና ዛሬ ከህይወት ልምዳችሁ ከአለፋችሁበት መንገድ እንድንጫወት ስለ ፍቅር ህይወታችሁ እዚህ ድረስ ስለመጣችሁ በጣም አመሰግናለሁ። ከስድስተኛ ክፍል እያላችሁ ነው የተዋወቃችሁት። ከስድስተኛ ክፍል ጀምሮ አሁን ላላችሁበት የትዳር ህይወት ለመድረስ ያበቃችሁ በጣም ትልቁ ሚስጥር ምንድን ነው? በመጀመሪያ እግዚአብሔር ነው። እግዚአብሔር ያው አብሮን ስለነበረ እዚህ ጋር እንድንደርስ ያደረገው እሱ ነው። ሌላው ደግሞ የሁለታችን መተማመንና ፍቅር ነው። እግዚአብሔር ነው በእሷ እንዳለችው ማለት ነው። ያው የስድስተኛ ክፍል ፍቅር ምናምን ብለን አልጀመርንም። የተዋወቅንበት አብረን ነው የምንማረው የካታ 3 የሚባል ትምህርት ቤት። ከዛ ጊዜ ጀምሮ ነው እንግዲህ የጓደኝነቱ ምናምን አለ። እኔ ስድስተኛ ክፍል ወደቅኩ፣ ሚኒስትሪ ወደቅኩና ከትምህርት ቤት ተባረርኩ። ከዛ ሌላ ትምህርት ቤት ተምሬ ስድስተኛ ክፍል ሚኒስትሪ ሳልፍ ትምህርት ቤቱ ወደ የካታ 3 መደበኝ። ሲመደበኝ እሷ 7ኛ ክፍል ወድቃ ጠበቀች። ተጠበቀች ይባል ኦልሞስት በቃ ቀጠሮ ይመስላል። 7 ወድቃ ጠበቀችኝ፣ አንድ ክፍል ሆንን። ከዛ ጊዜ ጀምሮ ጀስት ነበረ ጓደኝነት ምናምን ፌሎሺፕ አለ። ጉጥት አድርገሽ አታወሪ ልጆች አይደለን ሚስት ሚስት አትጫዎች ፍቅር አለ ውስጥ ምናምን፣ ግን በቃ ማታወሪው ረመዳን ሲሆን ጾም ብስኩት ይዛ ልጅ ትመጣለች፣ ከኋላ ሰጠኛለች ብስኩት ምናምን ከሌሎች ጓደኞቼ ላይ ተለይቼ እንደሱ ነበረ። ብዙ ጓደኛሞች ነበርን ብዙ ነበርን። እና ከዛ ጊዜ ጀምሮ ነበር እንግዲህ ባልና ሚስት መሆናችንን ባቅ ኖሮ ስፖርት አስተማሪ ሲመጣት አላስመታትም ነበር። ሚስቴ ናታ። ስትገረፍ ሲሮጥ ትምህርት ቤት ስፖርት ወተን ስንሮጥ ምናምን እሷ ትንሽ ደከማት መሰለኝ። እዛ የገረፋት ግርፋት አረሰው እና እንደውም ቆይቶ በቃ ትምህርት ቤቱን ለቅቄ ዱርዬ ሆነ ሆኜ ነበር እና አጎና ፍራፍራሳ የሚባል ጠጅ ቤት አገኘሁት ስፖርት አስተማሪ። ይህ እኮ ነው ሚስቴን የመታው ምናምን ብዬ ሁሉ ልተናኮለው ነበረ ማለት ነው። የልጅነት ነገር ብዙ ነው ያለፍ ነው። የልጅነት ጓደኞቻችንን ወይ ያፈቀርናቸውን ሰዎች የወደድናቸውን ሰዎች ወደ ትዳር ህይወት የማምጣት ነገሩ ትንሽ ከባድ ይመስለኛል። እንዴት ነበረ መንገድ? የእግዚአብሔር ስራ ነው። አብረን ነበርን የነበርነው ጓደኛ ነበርን። እያደግንም ስንመጣ በጣም ሁልጊዜ የምትፈልጊው ሰው አለ። በቃ ትፈልጊያታለሽ። እኔ እሷን ፈልጋለሁ። ሲኒማም ስንገባ ሻይ ስንጠጣ ምንም ስንል ግን አልፈሽ ትዳር ምናምን አታስቢም። ያ ወጣትነቱ ጉርምስና ምናምን እድሜ ነው። ፋይናሊ ግን በቃ ሲሪየስ ነገር እንደሆነ እያወቅኩ መጣ። እኔ ነኝ ያወቅኩት። እዛ እሷ አልነበረችም ሀገር ውስጥ ለአንድ ለሁለት ዓመት ከሰባት ወር። ስትመጣ እኔ ተለውጬ ነው የጠበኳት። ወንጌል ሰምቻለሁ፣ ተለውጫለሁ፣ ሌላ ሰው ሆኜ ነው የመጣችው። ከዛ እዛ ጋር እንግዲህ ያንን ነገር ሚስ ማድረግ አልፈለግኩ። ከዛ ዋዋራኋታ ይሄ ነገር እንዴት ነው ቢቀጥል ምን ይመስልሻል? ቴንክ ዩ መቅድዬ። እሷም ከኔ ጋር ሙቭ ማድረግ ፈለገች። ፋሚሊ አካባቢ ፍቃደኛ ነበሩ እና እንደሱ ነው የተጀመረው። ያው ባሌ እንዲሆን የወሰንኩበት ከልጅነትም ጀምሮ በጣም ስለምወደው ስለነበረ የማንም እንዲሆን አልመኝም ነበር። የራሴ እንዲሆን ነበረ መመኘው። የጠየቀኝ ጥያቄ ወደ ኑሮ ወደ ትዳር ስንገባ ሊገጥሙን የሚችሉ ነገሮችን ይህን ያህል አመት በችግር ብናሳልፍስ እያለ እስከ አንድ አመት ጀምሮ እስከ ሞር እስከ 7 አመት ድረስ ያወራኝ ነበር። ይሁና ነበር ምለው ይሁን ያኖረኛል ብዬ ስላልሆነ የወደድኩት ከምንም ስለነበረ በቃ ሰዎችም ወደ ትዳር ሊገቡ ሲሉ በተለይ ፍቅር መስሏቸው ወይም ይሄ ምንድን ነው የወረት ፍቅር ጀምሯቸው ለትዳር ባገኘኋት ቶሎ ባገባኋት ብለው ለሚመኙ ሰዎች ቀድመው እነዚህ መስፈርቶች በትዳር ያጋጥሟቸዋል የምትላቸው ምንድን ናቸው? ያው ብዙ ጊዜ እናቴ ትናገራለች፣ ቤትን አመል ነው የሚያፈርሰው እንጂ ድህነት አያፈርሰውም ትላለች። እና ኤክስፔክቴሽን ነው ብዙ ሰው ችግር ውስጥ የሚከተው። ገብቼ ላይፌ ውስጥ እንደዚህ ነው የምኖረው ብሎ የራሳቸው ስዕል ሰርተው ይገባሉ። ያ ስዕል ካልሆነ ይፈርሳል። እኔ አሁን ምንም ቢሆን ኑሮ እንደሆነ ወላጆች ሲመሰክሩ ከሰማሽ በማራገቢያ ነው የበላ ነው፣ ሳህን አልነበረንም። ስንገባ መቀነቷን ብቻ ታጥቃ ነው ከአገር ቤት የመጣችው። ከዛ ተከራይተን እንደዚህ ነው የኖሩት።
ዛሬ ትልልቅ የሚባሉ ማለት ዳሮች ከሰማይ ቤት ይዘው መኪና ይዘው ይወረደ ይል ኢን ኬዝ ስንኖር መሬት ላይ ገንዘብ ልናጣ እንችላለን፣ ልንታመም እንችላለን። የተለያየ ነገር ማጣት አሁን ስራ ላይ ያለ ነው። ነገ ስራ መስራት ማንችልበት ሁኔታ ቢፈጠር የራሳችን የሆነ ቋሚ ነገር የለንም። እንደ እድል ሆኖ ኢትዮጵያውያን እኛ ወላጆቻችን ለልጆቻችን የሚያወርሱት ነገር የለም። በመሰረቱ መጽሐፍ ቅዱስ ምን እንደሚል ታውቂያለሽ? በገንዘብና ንብረት ከወላጅ ይወረሳል ነው የሚል። እኛ ግን ገብተው እነዚህ ወጣጤ ልጆች ጎረምሶች ትዳርን የሚያክል ነገር አፈረሱ እንባል ይሆን? ማክለ የፈሩ ሰዎች ነበሩ በሱሬ። አንተ ገና ሮጣ ሳትጠግም ምናምን ብለው ሙድ ያዙብኝ ሰዎች ነበሩ። እሷም ላይ ነው የሚል። በቃ ጨክነን ገባን። እያንዳንዷ ካፌ የወጣችው ነገር ቃል በቃል ሆነች። ከባድ ድህነት መብላት ምናምን እስከማጣ ጦም እስከማደር ሲመጣ ባክተኛ እንተኛ በእንቅልፍ ያልፋል ረሃብ ትለኛለች እሷ ማለት አስቢ። ታፍ ነው ያንን ጊዜ ማሳለፍ በረሃብ ተርቦ አቶ የምታጠቢው ሳይኖርሽ ልጅ ወልደሽ ሲሸግሮ ታፍ ነው። ይሄ ነው የማይባል መከራ አልፈናል። ያ መከራን ማለፍ ነበረብን ወይ አልነበረብንም? ግን አልፈናል እኛ። አሁን ሰው ሁሉ የተያያዘ ችግር ውስጥ ይገባ የሚል ትምህርት የለኝም እኔ። አሁን ወጣቶች ላጋባ ወደ እኔ መጥተው ሲጠይቁኝ ምን አዘጋጅታችኋል ብዬ ጠይቃለሁ። ለመኖር ቢያስፈልጋችሁ ነገር አለ ብዬ ጠይቃለሁ። እኔ ይህን ጥያቄ ጠየቁኝ የነበሩት ሽማግሌዎች አናደውኝ ነበር። ግን መጠየቅ ያለበት ትክክለኛ ጥያቄ ነው። እኔ በዚህ በኩል አልፍ ያለውን ሰው ሁሉ ይለፍ እያልኩ አይደለም። እኛ እግዚአብሔር ረድቶን ተረፍን፣ በቃ ይሄው ኖርን። የስንቱን ቤት ነው ድህነት ያፈረሰ? የስንቱን ቤት ነው ችግር ያፈረሰ? አይደል? እዚህ ችግር ውስጥ ምን ታሰብ? ወንድ ይመጣና ያለ ያይሻል። እናት ትመጣና እዚህ መከራ ውስጥ ዲንዴሽና ብላ ታወጣሻለች። ሁሉም ሰው እንደዚህ ነው። እኛ ኢንቮልቭ ያደርጋል በሰው ትዳር ውስጥ እና እኛ ግን የነበረ ፍቅር መተሳሰብ እንደ በቃ ባልና ሚስት ብቻ ሳይሆን እንደ እህትና ወንድምም እንደውም ይሉን ነበር ጎረቤቶቻችን። ሁለት ልጆች ከወለድን በኋላ እናትና አባታቸው ግን የሉም እንደዚህ ቤት፣ እኔ ትልቁ እሷ ትንሿ፣ ሁለቱ ልጆች ነበር እንደሱ ሁሉ እንባል ነበረ። እና ክታፍ ጊዜን ያለፈው ያንን ጊዜ እግዚአብሔር አሳለፈን፣ ቃል ኪዳናችን አሳለፈን። ምንም አላረኩም። ጥሎሽ አላቅ ምን አላቅ ያው እያንዳንዱ ነገር ስገዛ ጥሎሽ አለብኝ እያልኩ ያልከፈልኩት ጥሎሽ በእድሜ ሁሉ ከፍዬ የማልጨርሰው አንቺ በነጻ 10 ብር ያለውን ሰው ያገባል እንዴ? እኔ እኮ አሁንም ነው እኮ ማደንቃት። 10 ብር ነው እኮ ኪስ ያለው። ድፍን 10 ብር የያዘ ሰው ባል ይሆናል? የከሳ ሰው ምን እንደሚመስል ብታይ መቅድዬ፣ አይደለም ለባልነት። እኔ አሁን ልጆች የራሱ ፎቶን ሲያው ሲያሳዝን ይሉኛል። ፎቶ ራሱ በዛ ሰዓት ማንም ሴት እኔ ልታገባኝ አትችልም። እኔ ለዚህ ነው ሁሌ የምህረት አካውንት አይነካም እያጠፋሽ ኑሪ እላታለሁ ሁሌ ይኸው በፊት ለፊቱ ያንን ሰው ባል ይሆናል ብላ ማግባቷ ማለት ነው። ዛሬ ባል ሆኜ ኮትና ሱሪ ለብሼ ከረባት አድርጌ እንዳታይ ዱቄት የሆነ ሰውዬ ማለት ነው። ስታይን ገና ጭቁን ፊት፣ ደስ ማይል ሰው ፊት፣ እሱ ሰውዬ ባል ይሆናል ብሎ ማመን ቀላል አይደል። ብዙ ጥንካሬ እሷ ጋር አለ እንዳልከው ብዬ አስባለሁ። በጣም ጠንካራ ሴቶች ናቸው አሻግረው የነገ ማየት የሚችሉት። አብረን እንሰራዋለን፣ አብረን እንጓዝበታለን፣ አብረን ይመጣል። የኔም አስተዋጽኦ እዚህ ውስጥ ሊኖር ይገባል። ብዙ ጊዜ የተሰራ ነገር ላይ ነው መግባት የምንፈልገው፣ ያማረ ነገር ላይ ነው። ግን ራሴ ሰራዋለሁ፣ ራሴ አሳምረዋለሁ እንድት እያደረግ ምንድን ነበረ እኔ ከቤተሰቦቼ እንኳን እንደውም በጣም ሞር ወደ ጋብቻ የሚያስኬድም ነገር አላገኘሁም። እግዚአብሔር ነው የነበረን ፍቅር ነው። እኔም እምነቱ ነበረኝ በሱ ላይ። እንደውም ራሴን ፈራ ነበረ ከሱ ይልቅ። እኔ እንዳልክደው እኔ በጣም በቃ ከብዙ ሰዎችም ጋር ስለምገናኝ ስለነበረ እንዳልክደው ፈራ ነበር። ግን እሱ በጌታም ሳይሆን ጀምሮ በጣም ታማኝ ነበር ለእኔ ማለት ነው። አርቲስት ነበርሽ፣ እሱን መጽ አደለ እንግዲህ በ90ዎቹ ከምናውቃቸው አርቲስቶች መካከል ነበርሽ እዛ ውስጥና እሱም ይሆናል ምናልባት የስራውም ሁኔታ ምናምን ነበር የሚያስፈራሽ? አዎ በቃ ከብዙ ሰዎች ጋር እንደገናም ውጭ ጥዬው ሄጄ ነበረ። ምን የአረብ ሀገር ቤተሰብ እዛም ስለነበሩ በመሀል እነሱም እኔ ሌላ እንዳገባ እንጂ ከእሱ ጋር እንደሆንም አይፈልጉም ነበር እህቶቼ። እና በቃ ያ ያስፈራኝ ነበር። መጨረሻ ግን ያው የእግዚአብሔር ፍቃድ ሆኖ እኔም ወደዚህ ስመለስ እሱ ባለበት ቦታ ነበር ያገኘሁት። ከዛ ወደ ጋብቻም ስመጣ እኔና እሱ ከዛ ቤተክርስቲያን የወሰን ነው የእሱ ቤተሰብ እናቱ በቃ አራት ማለት ነው የወሰነው የኛ ትዳር ላይ ማለት ነው። ቤተ ክርስቲያን የእሱ እናት እና እኔ እና እሱ ወስነን ይገባል። እንዴት ነው በእምነት እንድትኖር በቃል እንድትኖር በቃል የመኖሩ እና በእምነት የመኖሩ ደግሞ ትልቁ ዋጋ ክፍያው ምንድን ነው ትላል? አዎ እንግዲህ ያው የተናገሩት ከሚጠፋ የወለዱት ይጥፋ ምናምን አደደሱ አይነት ቢል ነው እየሰማን ያደግን
ስፔሻሊ ደግሞ በዚህ በተቃራኒ ጾታ መካከለ ያለን ግንኙነትን በተመለከተ ትልቁ ነገር ያለው ይሄ ነው። ቃል ላይ ሰው ቃሉን ያጠፈ ያፈረሰ ከሆነ የሚጀምረው ቤትን የሚጀምረው እድሜልኩን ትረስት ማያገኝ እምነት ማያገኝ ሰው ነው የሚሆነው። እኔ ታማኝ ባል ነው መሆን ፈልገው ታማኝ ሰው ነው መሆን ፈልገው ለሚስቴም ለልጆቼም የሚተማመኑበት የሚያምኑት እንደጠርጠር የሚያርጉት ሰው ሆነ አልፈልግም። እሱን የሚፈጥረው ላይፍ ስለሆነ መንገድ ስለሆነ ማለት ነው። ስለዚህ እኔ እዛ ላይ በጣም ሲሪየስ አቋም ነበረኝ። ከዛም አንጻር ነው ቁጭ አርጌ ጠየቀው እንጂ ያው ነገ ካልተሳካ ወጣለው የሚል ሐሳብ ቢኖረኝ እኮ ያው ማለመለፍለፍ አያስፈልገኝም። ለማንኛውም ሰው ልሞክረው ምናምን የሚሞክር ነገር እንዳልሆነ መጀመሪያ ገብቶኛል ትዳር የሚባለው ነገር። ምክንያቱም ብዙ እናቶች ሰፈር ውስጥ አይተሽ ከሆነ ዋጋ ከፍሎ 40 ዓመት እና 50 ዓመት ኖሩ ሲባል ደስ አይልም። በቃ እንድሱ አይነት ነገር ነው ምናፍቀው ነው። በቃ ልጆቹ ማይሸማቀቁበት ሚስትየው ማትሸማቀቅበት አባት ባል መሆን ያንን ሳስብ ስለነበረ እነሱ ነገሮች ከስተውኛል። ቃል የሰጠውት ቃል ለሚስቴ ብቻ አይደለም በማንኛውም ነገር አደርጋለሁ እየካልኩ በኋላ ያንን ነገር ባልል ነው ይሻለኝ። እኔ ሰው ቀጥሮኝ እመጣለሁ ብዬ አልቀርም። አሁን ጉባኤ አገልግሎት ምናምን ይዤ አልቀርም ወይ ይዤ አልቀርም አውያሊዝም እንጂ በተቻለ መጠን በሰዓት መገኘት በቃል መገኘት በጣም ከዛ ላይ ራሴን ሰጥቼ ነው ያለው። እሷ እንኳን ስትቀጥረኝ ድሮ ስንቀጣጠር ሸዋ ዳቦ የሚባል ነበር የምንቀጣጠረው 7 ተኩል ቀጥራኝ እኔ ለ7 10 ጉዳይ ደርሳለሁ እሷ 12 ሰዓት የምትመጣበት ጊዜ እግዚአብሔር ያሳየ 6 ጊዜ ጫማ ያስጠረኩኝ በቃ እየተመላለስኩ ተጠብቃለሁ። እንደዚህ እዛ ነገር ላይ በቃ አትቀርም የሚል ነገር ስለነበረኝ ማለት ነው እኔ በዛ ነገር ላይ ራሴን በቃ ትሬንድ አርጌያለሁ ብዬ ነው የማስበው። በጣም ጎበዝ ስለሆንኩ አይደለም እግዚአብሔር ስለረዳኝ አሁን ልጆቼም ለባለቤቴም ታማኝ ሆኖ የሚወደድ የሚታመን ሰው መሆን ደስ አይለም? ደስ ይላል እኮ ወደፊት ስትሄጂ የምትሸማቀቂበት ነገር የሌለው ሰው ለመሆን መስራት እሱ ነገር በሰላም ደግሞ እንደሚኬክ ማወቅ በጣም ጥሩ ነው። የጠቀመን እሱ መሰለኝ እና ያው ትልቁን እንግዲህ እግዚአብሔር ነው የሚወስደው። ነገንም አናቅም ገና 26 ዓመታችን ነው በትዳር። ነገ ደግሞ እግዚአብሔር እድሜ ከሰጠን ልጆች ድረን የልጆች ልጆችን እያየን ዘመን ከተጨመረ ደግሞ ጥሩ ሀያት መሆን ጥሩ አባት መሆን የልጆቹን ትዳር የማይበጠብጥ አባትና እናት ለመሆን ደግሞ እየሰራን ለእኛ እየሰራ ሰርተናል። አሁን ደግሞ ለነገ ልጆቻችን ትዳር ደግሞ ድጋፍ የሚሆኑ እናትና አባት ሆነን ለመገኘት ነው የምንሰራው። እሱም እኮ ራሱ ስራ ይፈልጋል። አሁን ብዙ ሰው መውለድ ማሳደጉን ብቻ ነው የሚያስበው። ነገ ምን አይነት አባት ነው መሆነው የሚለውም ስራ ይፈልጋል፣ እውቀት ይፈልጋል። ልጆች አሏቸው የደረሱም ልጆች ሲያገባ ምን አይነት ባል እንዲሆን ነው የምፈልገው ብለሽ ትሰሪበታለሽ? ባልሽ ላይ የምታያቸው ነገሮች ልጅሽ ያንን እንዳይሆን ወይም ደግሞ ያየሻቸውን ጥንካሬ ልጅሽ ከአባቱ እንዲወርስ ከአሁኑ ጀምረሽ ነገ ለምትመጣው ሚስቱ ትሰሪያለሽ? ብዙ የሚያዩት ነገር በግልጽነት ነው። እኛ ቤት ያው ከልጅነትም አልፎ እንደ ጓደኛም ናቸው ልጆቻችን። ያው ካየሻቸው እኩያ ነው የሚመስሉትም በፊዚካሊም ያው ማቾርዶች ናቸው ልጆቹም ይሰሙናል ያያሉ። ከኛ የሚማሩትን ነገር እንዲሆኑ የራሴም ግፊት አደርጋለሁ በእግዚአብሔርም ቃል። ያው ባለፍኩባቸውም ቀናቶች ላይፎች ያው አስተምራለሁ። እስኪ በደንብ ንገሪኝ ፓስተር ቸርነት ምን አይነት ባል ነው? ቤት ውስጥ ምን አይነት አባትም ነው? የእውነት ለመናገር እኔ ከሚናገረው በላይ ነው ማለት። አሁን እዚህ ጋር ምንም የማልዋሸው ሪል ያለፍኩበትም ላይፍ ስለሆነ በቃ የእውነት አባት የእውነት ባል ነው። በቃ ምንም እኔ ቃላቶች እንደውም አላገኝለትም የምለው ነገር ማለት ነው። የምር ነው የሚኖረው የእውነት ነው። በቃ አባትነቱም ባልነቱ ለልጆቹ ከአባትነትም አልፎ ደግሞ ጓደኛም ነው ለእኔም እንደዛው ነው። እና የእውነት ነው ከሚናገረው በላይ ነው ባልም አባትነቱ። በስራ ቢዚ መሆኑ አንዳንድ ጊዜ ስንፈኛ የኛ ብቻ እንዲሆን የምንፈልግበት ታይም ላይ ያው እሱ በብዛት ስራው ላይ ነው፣ ያው የእግዚአብሔር ስራ ላይ ያው እኔ የምፈልገው ሰዓት ላይ ለእኛም እኮ አለው ጊዜ። ግን እዛ ጋር የበለጠ ደግሞ ስትፈልጊው ማታገኝበትን ታይም ልክ እንደ ደካማ ጎኑ ላስብበት እችላለሁ። እና እናወራለን፣ በግልጽነት እናወራዋለን። ያንን ያመቻቻል፣ እሱንም ያስተካክላል። እንግዲህ ሚስቴ ያው ሚስቴ ፊት ነው አለ። ሚስት የሚለበልብ አይነት ባል አይደለም። ሚስት የሚለበልብ አይነት ባል እኮ እንደዚህ አይደለም የሚኖረው። ሚስት ለብላቢ የተለበለበ እኮ ነው። ሚስት ለብላቢ ራሱ ተለብልዋል፣ ታውቂዋለሽ በደምብ። እኔ አልወድም ሲጀምር መጨቆን አልፈልግም። ሚስቴን ራሴን የማረሳት ብዙ ጊዜ ራሴን ልብስም ገዛላት፣ እሷ ቁጥሯን እንኳን አታውቀውም። ይህን ያህል ዓመት ማለት ነው አንድ ጥፍር ቀለሟን ገዝታ አታውቅም። እኔ ነኝ የምገዛው፣ እኔ ነኝ የማለብሳት ብዙ ጊዜ ማለት ነው።
አሁን ይሄንን ሲባል ሰው ምናምን አንተ ታቀብጣለህ ምናምን ይላል። እኔ ማቀብጥ አይደለም እኔ ራሴን እንደመጠበቅ ነው የምቆጥረው። አሁን በጣም የተለየው በጣም አሪፍ ነኝም ብያለሁ ስድን ግን አሪፍ ለመሆን ግን ሞክራለሁ። ከዚህ በላይ ለካ መሆን ይቻላል። ማጠብቂ ከሆነ ምትሰጪ ሰው ከሆንሽ ከዚህ በላይ ውጤት ማግኘት ይቻላል። እኔ ልጆቼ ዛር ባርኮልኛል። ጥሩ ልጆች ናቸው፣ ጨዋ ልጆች ናቸው። በዚህ አጋጣሚ ቴንኪው ማለት ፈልጋለሁ። እነሱ በቃ አንገትም የሚያስደፉ ልጆች አይደሉም። በጣም ስነ ስርዓት ያላቸው ጎበዞች፣ ማይንዳቸው በጣም ይሰራ የሚማሩ የማይሰለቹ ጎበዝ ጨዋ ልጆች፣ ሰው ላይ የማይደርሱ ሰው በሁለት እጅ የሚጨብጡ ትሁት ልጆች እግዚአብሔር ሰጥቶናል። ይሄ ቀላል ነገር አይደለም። እንግዲህኛ ሚስቴም እንደዚህ አሁን እንደዚህ ድምጿን ቀስ እንዳደረገችውም አይደለችም። ጎበዝ ናት። አክቲቪቲ ላይ አካባቢ ላይ ምናምን 600 አባወራ ሽር ታደርጋለች። ልማት ላይ እንደዚህ እንደዚህ አይነት ነገር ላይ አሁን አካባቢ ላይ ምናምን ያሉት እንቅስቃሴዎች ላይ ምናምን ደግሞ እሱም ራሱን የቻለ የሚገርም ነገር አላት። ይሄ ሲባል ግጭት የለም፣ ልዩነት የለም፣ በጣም እንደው አልጋ ባልጋ ነው እያልን አይደለም። ግጭቶቹ ግን ከፍቅራችን አይበልጡ። ፍቅር ስለሚበልጥ እያሸነፈ እንሄዳለን። እንደው በጣም እንደው የተለየ ነገር መስማት የሚፈልጉ ሰዎች ካሉ ካለ በደንብ ብትነግርልኝ እኔም እስተካከላለሁ። እንግዲህ ብዙን ነገር ቤት ስለምትነጋገሩ ይመስለኛል እዚህ በመጨረሻ እንግዲህ ሰዎች እውነተኛ ፍቅር ላይ እንዳሉ እንዲገባቸው በየቤታቸውን የሚያዩም ሰዎች በቃ እቺ ሴት እውነተኛ ፍቅር ያላት የትዳር አጋር ናት፣ ይሄ ሰው እውነተኛ ፍቅር ያለው የትዳር አጋሪ ነው ብለው እንዲወስኑ የሚያደርጓቸውን መንገዶች እናስቀምጥና እናጥቃል። መተማመን ነው ይመስለኝ። ያው ለካመነችው ይሆነኛል ብላ ካለችው ባል የማይሆንበት ምክንያት የለው። ዋናው የእሷ ማመን ነው። እሱም ደግሞ ያው የሚጠበቅበትን ታማኝነት መሆን ያለበት የሚጠበቅበትን ሊገኝበት ይገባል። እኔ በቃ በጣም ስላመንኩት ነው ለትዳሬ፣ በቃ ስላመንኩት ታማኝም ሆኖ ያገኘሁት። እራስሽንም ደግሞ ስታምኝ ያ ሰውም ታማኝ ሆኖ ይገኛል ብዬ ነው የማስበው። ወደ ትዳር የሚያመጣው ነገር ሌላው አንድ ሳልናገር ማለፍም አልወደው የባለቤቴን እናት እናቴ ናቸው፣ አማቼ ማለት ነው። እና እሳቸው በጣም በትዳራችን ትልቅ ከእግዚአብሔር ጋር ትልቅ መስዋዕት የከፈሉ እናት ናቸው። እኔ አሁን እንደው ማማት ብዬ አርቄ ስናገር ይከብደኛል። ከእናት በላይ ሆኖ ነው ከትዳሬ ጀምሮ ከጋብቻችን ጀምሮ። እና ጥሩ መስዋዕትነት እንድከፍል የሚያደረጉኝ እሳቸውም ከጎኔ ነበሩ እና ላመሰግናቸው እናመሰግናቸዋለን። ብዙ ሰው ይለዋል ንግግሩ በሶስት የተገመደ አይበጠስም ሲባል ሰምተሽ አታውቂም? ድሮ እንደሱ ሲባል እኔ ባል ሚስት እና ልጅ ይመስለኝ ነበር። አይደለም። በሶስት የተገመደ ማለት ባል አለ፣ ሚስት አለ፣ እግዚአብሔር አለ፣ ፈጣሪ አለ። በሶስት የተገመደ ነው የሚለው። የማይበጠሰው በሶስት የተገመደ ነው፣ በአስር የተገመደ አይደለም። አሁን ለቤት ለመኖር በጣም ዋስትና ጥሩ የሚሆነው ሶስት የተገመደ ወንድ ሴት ፈጣሪን አስገብተው መርህ በመርህ የሚኖሩ ሰዎች መሆን አለባቸው፣ እንዳይበጠስ። በጣም ብዙ ሰው የሚገባበት ከሆነ ለአስር የሚሰራ ከሆነ በጣም መጋተት ካለው ይበጠሳል። እኔ ዛሬ ብዙ ኬዞች እጃችን ላይ ያሉ ኬዞች ብዙ ሰው ገብቶበታል። አባት ገብቷል፣ እናት ገብቷል፣ አጎት ገብቷል፣ አክስት ገብቷል፣ ጓደኛ ገብቷል፣ ለብዙ ሰው ገብቶበታል፣ ግን መቆም አልቻለም፣ ይበጠሳል። የማይበጠሰው በሶስት ሲገመድ ነው። ወንድ አለ፣ ሴት አለ፣ ፈጣሪን አስገብተው መሀል ላይ ሁልጊዜ። እኔ አሁን እሷ እንዳለችው ስለምታምነኝ ታማኝ አለመሆን አልችልም። ዝም ብሎ መጠራጠር፣ ዝም ብሎ ግምት ካለ ሰውን ክፉ ነገር ውስጥ ነው የሚከተው። መታመን ግን መሞት ነው። በቃ ሞተሽ እንድትኖሪ ነው የሚያደርገው አይደል? እዚህ እርስ በርስ መተማመን ቢችሉ ባልና ሚስቶቹ ፈጣሪን መሀል አስገብተው እግዚአብሔርን ፈርተው ሴቷም ወንዱም ከፈጣሪ ጋር ያላቸውን ነገር ጠብቀው እርስ በርስ መተማመንና አንዳቸው አንዳቸው ቢወድቁም ለማንሳት ሬዲ ከሆኑ ቤት ይቆማል፣ ቤት ይኖራል። ህይወት ያለው ነው፣ ይታመማል። በጊዜ ደግሞ ከታከመም ይድን ነገር ነው። እዚህ በጽናት ለመኖር በፍቅር ለመኖር እንደው ውጤታማ ቤተሰብ ለመመስረት ወሳኙ ነገር አልሚ እንዳለችው መተማመኑ በጣም ጥሩ ነው። ጥርጣሬዎች ካሉ እንትን አለ፣ ይሄ የዶሮ እንቅልፍ ነው የሚሆነው ትዳሩ ራሱ ማለት ነው። ማመን በቃ አንዱ የፈለገው እንደው ሌባም ቢሆን መጽሐፍ እንደሚል ታውቂያለሽ። በጣም ደስ ይለኛል ይሄን ቃል ስለ ሁል ጊዜ ባለፈውም ተናግሬዋለሁ። ፍቅር ሁሉን ያምናል። አይገርምሽም? እውነተኛ ፍቅር አማኝ ነው። ፍቅር ከሆነ የራሱን አይፈልግም ይላል። ፍቅር ሰጪ ነው፣ ተቀባይ አይደለም። አሁን ሁል ጊዜ ሰው የሚጎዳው መቀበል ሲያስብ ነው። መቀበል እንደምን አደርክ ብለሽ እግዚአብሔር ይመስገን የሚል መቀበል አስበሽ ከሆነ ሰላም ያልሽው የዘጋሽ ቀን ትወድቂያለሽ፣ ልብሽ ይወድቃል። ልክ ፍቅርም እንደዚህ መስጠት ብቻ እንደሆነ አውቀ
ለመስጠት ቤት ውስጥ መንገባና ምን ኖር ከሆነ ነገሮች ሶልቭ ይሆናሉ። ረጅም ዘመንም እና ቁጥር ያለው ኑሮ መኖር ይቻላል። እኛ ገና 6 ነው እንደ ሰው አላጫጫውም 25ኛ አመት አሁን እንደዚህ ለደትና ምን ያለ ሰው እኔ ስቅቅ ነው ብለው ምክንያቱም ገና ነው ነገ 26 ቢባል ስለሚጀምር ዝም ብሎ የኢቨንት ሰው አይደለንም እኛ መኖር ላይ ነው ትኩረት አድርገን ስለዚህ ሁሉም ሰው መኖር ላይ ትኩረት አድርጎ ነገ ላይ ትኩረት ያደረገ ለራሱ ላይ እየሰራ ፍቅር አፍቃሪ ነኝ ወይ ያለ እየጠየቀ ለመስጠት ሬዲ መሆኑን ቼክ ያደረገ በመተማመን ላይ ተመሰረተ ጓደኝነት ቢኖር ጥሩ ነው የሚሆነው እኛ ቤት የረዳን እሱ መተማመን እኔ ምስቴ ስለምታምነኝ በሷ ላይ ሌብነት አላስ ስላመነችኝ ማለት ለካ መታመን እንደዚህ ራሷ ለጧሃ ብላ ስተኛ እኔ እንዴት አርጌ ነው ተራሰው ነው የምችል አግኝተሽኛል እንደዚህ አይነት ነገር ቢኖር መተማመንን የመሰለ ነገር የለም ችግሮች ካሉ እንኳን ከወደቀ ለማንሳት ሬዲ መሆን አሁን አንዳንድ ሰዎች እኮ መተማመን ይፈልጋሉ በተለያየ ምክንያት የወደቁ ሰዎች አሉ በስተት እና ሚስቴ ተረዳኝ ይሆን ብሎ ያስባል ነው በአጋጣሚ በእናንተ ቴሌቪዥን ፊልም ሲያይ ምናምን ቺታር ጎባት ምናምን ይሆን ነገር ሲሆን አሁን እኔ ግን እንደዚህ ባረጋ አንቺ ምን ታረጋኛለሽ ወይ ጠይቀ እኔማ አረ በስመ አንገትን መቆርጦ ስትለው አይነግራትም ተደብቆ ሌባው ነው የምኖር እድል ግን እርስ በርስ በመናያቸው ነገሮች እኮ መማር በቻል አለበት ምን የመሰለ ትልልቅ ቤት በመናያቸው ሙቪዎች ውስጥ ሲወድቃ ላይሽ እንዶችም ቢያርጉ ቢባል ምህረት ነው የመሰለ ነገር የለም ይቅርታ ተደራርጎ ችግሮችን ሶልቭ ያረጋጉ መኖር ነው ሰው የሚባለው ነገር ህይወት ያለው ስለሆነ ያጠፋል ይወድቃል ይነሳል እርስ በርስ ይቅርብ ይባባሉ ቢተላለፉ እንደገና ለመነሳት አንዱ ላንዱ ድል ቢሰጥ ሰው የሚባለው ነገር እንግዲህ ፈጣሪ አይደለም ይወድቃል ይነሳል እንደሱ ቢያርጉ ይቅርብ ይባባሉ ቢተው እርስ በርስ መተማመን ቢችሉ አዲስ ቤታቸው ላይ መስራት ቢችሉ በጣም ጥሩ ይሆናል ብዬ አስባለሁ በጣም እናመሰግናለን ከህይወታችሁ ከልምዳችሁ ካለፋችሁበት ወጣውረድ ብዙ ነገር አስተምራችሁናል እናመሰግናለን እንቀጥላለን አሁንም በድጋሚ መልካም ጊዜ